እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከ Bahlie ቲዩብ። ዛሬ ደግሞ ወጥ አገልግል ስሰራ ወጡን መጀመሪያ አሰራሩን አሳይተሽኝ ብላችሁኝ ስለነበር ወጥ ስሰራ አሳይቻችኋለሁኝ። ያንን የሰራነው ወጥ ሁሉ ጊዜ አንድ አይነት ሲሆን እየጨለፍን ስንበላ እንዳይሰለች አገልግል እየሰራን ያለንን ነገር መብላት ጣሙም ቀየር ይላል፣ ላይናችንም ደስ ይላል ማለት ነው። ይሄንን የሰራሁትን ድንች ወጥ ነው። ይሄ በጣም በቀላሉ ሽንኩርቱን ዝም ብዬ ሽሪምሪ ከትፌው ግን እንዴት እንደበሰለ እዩት። ብዙ ሳንጨነቅ እንደዚህ መስራት እንችላለን ማለት ነው። አሁን ቀይ ወጥ ያለኝን የድንች ወጥ ጨመርኩ። እንዳይበዛ ይሄንኑ እንደዚህ ያዳርሳለሁኝ። ዛሬ ደግሞ ወደኔ ቻናል ስትመጡ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ፣ የደወሉን ምልክት ተጫኑ። የደወሉን ምልክት ስለማትጫኑ ብዙ ሰዎች አይደርሳችሁም ቪዲዮ። እዩት እንዴት ደስ የሚል ቀይ ወጥ እንደሆነ፣ እንዴት በቀላሉ እንደሰራሁት። ከዚህ በፊት የተለቀቀውን ቪዲዮ ማየት ትችላላችሁ ያላያችሁ፣ ትላንት የለቀኩትን። እንጀራዬ በጣም ካማራችሁና እናንተ እንጀራ መጋገር የተቸገራችሁ ካላችሁ እንደዚህ ቆንጆ እንጀራ እንዴት እንደምጋግር አሳያችኋለሁ። ንገሩኝ። ያው ዛሬ ጊዜ ዩቲዩብ አለ ብዙም ችግር የለም ብዬ ነው ማላሳየው እንጀራ። ግን አንዳንድ ሰው እንጀራ ሻምራል ምናምን ስለምትሉኝ አንዳንዴ እንደዚህ ምግብ ሳቀርብ እንጀራ መጋገር የተቸገረ ሰው ካለ ንገሩኝ። ይሄንን እኔ እንዴት እንደምጋግረው የእንጀራ ችግር አሁን ቆሟል ይመስለኛል። እንዴት እንደጋገርኩት አሳያለሁ ማለት ነው ኮሜንት ካየው። ያው እንደምታዩት አሁን ደግሞ ድፍን ምስር እየጨመርኩ ነው። በጣም ቆንጆ ድፍን ምስር። ትላንትና ያው ያሳየሁት ድንቹንና የአትክልት ጥብስ ነው። ሰዓት እንዳይረዝም ብዬ ነው። ድፍን ምስር አሳይቻል አቅም አሳያችኋለሁ። በጣም ሽታው ደስ የሚል ቆንጆ ድፍን ምስር እንዴት እንደምንሰራ አሁን ደግሞ አልጫችንን ካደረግን በኋላ ሌላ እንጀራ ጨምራለሁ። እንደዚህ የማደርገው ወጡን የተለያየ ወጥ በአንድ ጊዜ የማደርገው ስንቆርጥ በኋላ ሁሉም እንዲዳረስ ማለት ነው። ሁሉም እንዲዳረስ ነው። ይሄ ደግሞ ባክቾይ ነው የሰራሁት። ባክቾይ ከዚህ በፊት አሳይቻለሁ። ቆስጣ እንደማለት ነው። ስታዩት ነጭ ይበዛዋል አይደለ? እኔ ግንዱን አልጥልም። ቅጠሉ ያው ሲሰራ እንስ ይላል። እንስ ስለሚል ግንዱን ደግሞ ጨምሬው ነው። ይሄ በጣም ነው የሚያጣፍጠው። ግንዱ ጥቅም አለው። ግንዱን አትጣሉ። ብዙ ሰው ይጥላል ግንድ እና እዩት። እዚሁ ጋር ያለኝን ሌላ አትክልት እጨምራለሁ። ይሄንን ትላንትና አሳይቻለሁ። የአትክልት ጥብስ ነው። በጣም ብዙ አትክልቶች በአንድ ላይ ጠበስ አድርገን የሚቀርብ ነው እና ቢተርፍ አሁን ይሄ ቢተርፍ መቀመጥ ይችላል። ያንን ማይክሮዌቭ ውስጥ ሞቅ እየተደረገ ወይም ቀድማችሁ ከፍሪጅ ልትበሉ ምሳ ሰዓት ላይ ጧት አውጥተን ቀዝቃዛውን ነው የሚበላው አይደል? የጾም ምግብ ደስ የሚለው። ስለዚህ እንደዛ መበላት ይችላል ማለት ነው። ነዩት እንጀራው ራሱ እንዴት እንደሚያምር ልስልስ ያለ ቆንጆ እንጀራ። አሁን ይሄንን እቆርጠዋለሁ ማለት ነው። እሺ ስቆርጥ እንደዚህ ነው የምቆርጠው ከመሃል። አሁን ስለፈለኩት ነው ለማስጌጫ። እንደዚህ አድርጋችሁ ቅዳሜና እሁድ አሁን እኛ የእረፍት ቀናችን ነው። ሰብሰብ ብሎ ፊልም ማየት ወይም የሆነ ነገር መንፈሳዊ ትምህርት መስማት ምናምን ሲኖር ቤተሰብ ጋር ብድግ ቁጭ ከማለት እንደዚህ ሰርቼ ነው ቁጭ ካረኩኝ የሚፈልግ ሰው ምሳ ላይ ያነሳል ማለት ነው። እየሄደ ሁሉም ሰው ያነሳል። በኋላም አንነሳም። ብዙ ሰሃን የሚተጣጠብ ምናምን ከዚህ በኋላ አይኖረንም ማለት ነው። የበላንበትን ብቻ በቀላሉ ማጽዳት እንችላለን። በዊዜንድ ሰው መብላት ይቻላል።
ከዛ እንዲቆርጬ ከጨረስኩ በኋላ ያው ምግባችንን ሁሉ ጊዜ ላይን የሚስብ ማድረግ ጥሩ ስለሆነ ሳላድ በጎን ሰርቻለሁ። ሳላድ እዚህ ውስጥ አብሮ መግባት የለበትም ያው እንትን እንዳይልብን ማለት ነው። ሊበላ ሲል ስለሆነ የምንቀላቅለው ካዘጋጀሁት ሳላድ ላይ ቅጠሎቹን ተለቅ ተለቅ አድርጌ የተወሰኑትን በኋላ ሳላድ ውስጥ ይጨመራሉ። ያው ለቤተሰቦቼ እንግዲህ አፒታይት ለመክፈት ከሩቅ እንዲጣራ ምግቤ እንደዚህ አስጌጠዋለሁ። እዛ ቃሪያ አለኝ። ቃሪያ የሚፈልግ ሰው እያነሳ ይመገባል። ያው እንደምታዩት እንደዚህ አድርገን አሁን ደግሞ ስናነሳ ደግሞ ምን እንደሚመስል ውስጡ ማየት እንችላለን ማለት ነው። እነዚህ በደንብ የተጸዱ ናቸው። በኋላ ሰላጣችን ላይ በጎን እናረጋቸዋለን ማለት ነው። ድሬሲንግ በጎን ይሄንን ይመስላል። ያው ድንቾቹ በጣም ትንሽ ናቸው። ከበሰሉ ከወደዳችሁት ላይክ አድርጉ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ቻው።